ተነስተው የሚማታ ነው የሚመስለው ፊቱ ስሜቱን መደበቅ አይችልም በተፈጥሮ አይታችሁት ከሆነ ብስጭት ውስጥ ነው የሚገባ ናክ ፓትሪያርኩ ልክ ሌሎቹ የምስጋና ማአት ስላሽ ጎደጎዱ እንደዛ ነበር የሚጠብቀው እንኳን ራጣራችሁን ምናምን የሚል እሳቸው ምንድነው ያሉት 6 ሰዓት ፓትሪያርኩን ጳጳሳቱ እንደቀሩራት ግብዣው እንደተሰረዘ ሲታወቅ ጳጳሳቱ እንደቀሩና እንደተሰረዘ ሲታወቅ ቅዱስ ፓትሪያርኩ ጋር ትላንትና ያነሳሁት እነ ቄስ በላይ እነ ቀሲስ ሳሙኤል ሸቱ እነ ቀሲስ ባኖ ሰለሞን ቶልቻ ነው እነ ቀሲስ እነ ታጋይ የሃይማኖት ምክር ቤት ላይ ያለው ተሰባስበው ፓትሪያርኩ ላይ ግሮድቀው ቀን 6 ሰዓት ላይ ለምግብ አይደለም ሊነጋገሩ ነው ብለው ይዘዋቸው ሄዱ። በር ላይ ሲደርሱ ኢየሩሳሌም መኪና ከርቀት አቁሙ ተባሉ። ዝርዝር መረጃ ነው ማቀርበው። መኪናውን በርቀት አቁመው በእግራቸው ወደ ውስጥ እንዲገቡ ታዘዘ። ይሄን ጊዜ አብይ ቤተ መንግስት ውስጥ ካሜራ በየአቅጣጫው ተቀምጦ ሰርፕራይዝ አቀባበል ያደርግላቸው ነበረ። የፓትሪያርኩ ፕሮቶኮሎች ፓትሪያርኩ በእግር መሄድ ስለማይችሉ ከመኪና ከዚህ ወርደው በእግራ ሄዱ ብለው አቀረቡ። እንዲሄዱ አይፈቀድም አሉ። በዚህ ምክንያት የፓትሪያርኩ መኪና በሩቅ እንዲቆምና በቤተ መንግስት መኪና ተልኮ በቤተ መንግስት መኪና ይዟቸው ወደ ውስጥ ገቡ። አሁንም የቤተ መንግስቱ መኪና ተዘጋጅቷል ወደ ተባለው መሰብሰቢያ ቦታ ወይም እንግዳ መቀበያ ሳይደርስ በሩቅ አቆመ መኪናውን። ከዛ ካፊያ ስለነበረ አብይ ዣንጥላ ይዞ መጣ። ዣንጥላ ይዞ መጣ ለፓትሪያርኩ ዣንጥላውን ያዘላቸውና ይዟቸው ወደ ውስጥ ሄደ። የእንግዳ መቀበያ ክፍል አስገባ። ይሄ ሁላ ሲደረግ ይቀርጽ ነበር። እንግዲህ ነገ ከነገ ወዲያ ደግሞ ቪዲዮ ልናየው እንችላለን። እንግዳ ማረፊያ ከገቡ በኋላ ዲያቆን ዳንኤል ክብረት መጣ ንግግር ለማድረግ። እሱ ነው የሚያስገርመው። ቅርብ ጊዜ እንደምናቀው ፖለቲከኛ ናቸው እናምን ናቸው ብሎ ፓትሪያርክነታቸውንም ክህነታቸውንም ጥያቄ መልከቱ ስለሚከቱ ኔታ በጣም አዋርዶ አቃሎ የተናገረው ዳንኤል ክብረት ወደ እንግዳ ማረፊያው ሲገባ ሄዶ ጉልበታቸውን ሳመ፣ መስቀላቸውን ተሳለመ። ከዛ መስመድረክ ላይ ወጥቶ ንግግር ፕሮግራሙን አስተዋወቀ። ቅዱስ አባታችን እያለ መጥራቱን ቀጠለ። ይሄ ሁሉ እስከሚደርስ ድረስ በጥንቃቄ አባብለው እሳቸው ለመድረኩ የሚመች ነገር ተናግረው እንዲወጡ ለማድረግ ዳንኤል ለአብይ አህመድ የከፈለው መስዋዕትነት ነው በቅዱስነታቸው ግር ላይ መውደቅና መስቀሉን መሳለም እንጂ እሳቸው ፖለቲከኛ ናቸው ምናምን ናቸው ብሎ ከፈረጃቸው እንደምታውቁት ነው። በኋላ ከቀጥሎ የዳንኤል ይሄን ካረገ በኋላ ታጋ የሚባለው ሰውዬም እሱም ታገለ መድረኩ ላይ ወጥቶ ንግግር አደረገ። ያው ውዳሴ ምስጋና ካቀረበ በኋላ የሱ ንግግር በጣም አስቆጥቆጣ ፈጥሮ የነበረው ያልመጡትን የቀሩትን ጳጳሳት ወረፈ። በክብር ጠቅላይ ሚኒስትሩ ለራት ጠርቷቸው ቀርተዋል አልተገኙም። እነሱ ስለቀሩ በጣም እናዝናለን፣ ነገር ግን ፓትሪያርኩ ስለተገኙ ክብር ይሰማናል ወዘተረፈ የሚል ንግግር አደረገ። እነዛ የቀሩትን አብጠለጠለ። ቀጥሎ ምግብ ከመቅረቡ በፊት አብይ ወደ ጓሮ ይዟቸው ሄደ። ጉብኝት አለ እና ብሎ ጎመን ቆስጣ ሰላጣ ምናምን ያዞር አሳያቸው። ከዛ ምክር ሰጣቸው። አሁን ችግር ስላለ በአገሪቷ ውስጥ እናንተ ቤተክርስቲያን ትልልቅ ግቢ ያላችሁ እና እንደዚህ ሀይቅ አሁን ምናየው ኩሬ አድርጋችሁ አሳርቡ፣ እንትናረ አፈር ሰብስባችሁ ጎመን ትከሉ፣ ቆስጣ ትከሉ ምናምን እያለ መከራቸው። አሁን እነዚህ የምታዩቸው በፎቶ ላይ የምታዩት ከፓትሪያርኩ ጎን የምናየው ቄስ በላይ ነው። የጠቀስናቸው ሰዎች ናቸው። ከጳጳሳት የተገኙት ፓትሪያርኩ ናቸው። ከዛ ሁለት ከፓትሪያርኩ ጋር የተገኙት ትላንት የጠቀስኳቸው አቡነ ጎርጎሪዎስ እና አይ ቲንክ አቡነ እንጦስ ናቸው። ከዛ ውጪ የተገኘ የለም።
እነዛ ሁለቱ ከተጋበዙት ውጪ ናቸው ሁለቱ በቃ የሞት ሽረት ሲሆን እና ከካቶሊክም አይታችሁ ከሆነ ከፕሮቴስታንትም ይድረስ ይድረስ በቃ ኮትና ከረባት ካለበት አርጋችሁ ቶሎ ድረሱ ይሄ ፕሮግራም ተበላሽቷል ተብሎ የተጠሩ ናቸው ኤንዌ ተገኝተው ይሄንን አስተናገዱ የሚገርመው አንድ ላይ እንዲሄድ ይሄ ጎመን ምናምን ካሳዩአቸው በኋላ ከሃይማኖት ተቋማት ከምን የተወከሉ በቃ የመስጋና ማአታሽ ጎደጎዱ ላብይ ይሄውን የተቀረጸ ስላለ ምናልባት ሌላ ቀን እና ይሆናል ግን ያንዳቸውም ከተላለፈ የፓትሪያርኩ እንዳይቀር ጎበዝ ቆናቹ የፓትሪያርኩን ሙሉ ንግግር ሳትቆራረጡ አስተላልፉት ያን ጊዜ በህዝቡ ወነቱን ይታዘባል ሶ የመስጋና ከተሽጎደጎደ በኋላ ፓትሪያርኩ ተናጋሪ ሆኑ ሳቸው ያደረጉት ንግግር ምንድነው ተነሱ አብይ ነው ተነስቶ የሚማታ ነው የሚመስለው ፊቱ ስሜቱን መደበቅ አይችልም በተፈጥሮ አይታችሁት ከሆነ ብስጭት ውስጥ ነው የሚገባው እና ፓትሪያርኩ ልክ ሌሎቹ የመስጋና ማአት ስላሽጎደጎዱ እንደዛ ነበር የሚጠብቀው እንኳን ራጣራችሁን ምናምን የሚል እሳቸው ምንድነው ያሉት አገሪቷ ከጫፍ እስከ ጫፍ የልቂት ማዕከል ሆናለች በስደት እንኳን እንከበራለን በገዛ ሀገራችን መኖር አማንችልበት ሁኔታ ተፈጥሯል ሰው በገዛ ሀገሩ ይፈናቀላል ይሰደዳል እናቶች ጡታቸው ደርቆ ልጆቻቸው የሚጠቡት የለም ረሃብም በአገሪቷ ውስጥ ሰፍኗል በሁሉ ማቅጣጫ ውድመት ነው ክፋት ሰልጥኗል የሰው ልጅ ከነነፍሱ ይቃጠላል ተዘግዝቆ ይሰቀላል በድንጋይ ተወግሮ ይሞታል ሴቶች ሕፃናትና አዛውንቶች ይደፈራሉ መከራው ከልክ በላይ ነው እናም ክቡር ጠቅላይ ሚኒስትር እርሶ ከሌላው ይልቅ በዚህኛው ስራ ላይ ቢያተኩሩ ህዝቡ እንዲኖር ማድረግ ቢችሉ ብሎ በሚል ንግግር አደረጉ ንዴቱ የመጣው ከዛ ነው እና ጠቅላይ ሚኒስትሩ ለነሱ የሚመክራቸው ጎመን ተከሉ ሰላጣ ተከሉ ነው ፓትሪያርኩ ደግሞ ለሱ የመከሩት እባክህ ያንተ ትኩረት አቅጣጫ ይሁን ሞት የሚያስቀር አገር ሰላም የሚያረግ እንጂ ጎመንና ሰላጣው አይደለም የሚል እንድምታ ነው እንግዲህ በቃል በቃል ጎመንና ሰላጣ ተው አይደለም ያሉት የርሶ ትኩረት ግን ይሄ ቢሆን የሚል ጠቅላይ ሚኒስትሩ ተናግሯል ከዛም ፓትሪያርኩ ወደ ሃይማኖት ተወካዮችን ፊታቸውን ዙረው የሃይማኖት ተወካዮችንም እኛ ነን ሌላው ለዚህ ሁሉ ተጠያቂዎች እድሜ ልካችንን ውዳሴና ምስጋና ያሽጎደጎድን መንግስትን እያሞገስን የምንኖርን መንግስት ሲሰራ እንደምናመሰግን ሁሉ ለምንድን ነው ሲያጠፋ ማንወቅሰው ለምንድን ነው ልክ አይደለም የማንለው ተጠያቂዎች ነን ብለው ምስጋና ያሽጎደጎዱትን በሙሉ አንገታቸው ደግሞ ደፍተው እንዲያስቡበት አድርገዋል ቀጥሎ ያሉት የመጨረሻው እኔ በቪዲዮ የተናገርኩትን ጠቅላላ ነው እዚህ የደገምኩት እኔ እዛም በቪዲዮ ስናገር አባ ማቲያስ ነኝ እዚም እርሶ ጋር ስናገር አባ ማቲያስ ነኝ የተቀየረ ነገር የለም የሚል ተናገሩ በመጨረሻው አብይ አህመድ ያለውን አራት ነገሮች ብቻ ጠቅሼ ላቁማ አምስት አንድ አብይ ከዚህ ሁሉ በኋላ ንግግር ሲያረግ ከቁጣው ከንዴቱ ከብስጭቱ መለስ ብሎ አንደኛ የቀሩት ጳጳሳት ጠቅላላ መርሃ አልባ ናቸው ራት ግብዣውን የቀሩት መርሃ አልባ ስለሆኑ ነው ከዚህ በኋላ ጥፋታችን ገብቶናል ከርሶ ጋር መስራት ነው ያለብን እንጂ ከሌሎቹ ጋር አይደለም ስለዚህ ካሁን በኋላ ከርሶ ጋር እንሰራለን የቀሩት መርሃ አልባ እስከዛሬ ለአራት አመታት ሲጠቀምባቸው የነበሩ አካላትን መርሃ አልባ ማይረቡ ናቸው እነሱ ካሁን በኋላ እኔ ከርሶ ጋር ነው የምሰራው አለ እርሶ ይቀራሉ ብለው ሲያስፈራሩ ፓትሪያርኩ ይቀራሉ እንጂ እኛ እንመጣለን ሲሉን የነበሩ አካላት እርሶ ሲመጡ እነሱ ቀርተዋል እነዚህ መርሃ አልባዎች ሲል ገስጿል በግልጽ ከዛ ቀጥሎ እርሶ በግልጽ ስለሚናገሩ አከብሮታለሁ የሚል ነገር አንስቷል በመጨረሻም አበዙራው ያሉ አካላት አጋን ነው የሚነግሩትን ነገር አይስሙ ብሏል ስለዚህ እራቷ በመጨረሻም ፓትሪያርኩ ከቀረበው ማዕድ እጃቸውን ወደ ማዕዱ ሳይሰዱ ሳይበሉ
ሳይደጡ ምንም ሳይቀምሱ ንግግራቸውን ከጨረሱ በኋላ አመስግነው ተሰናብተው እንደወጡ ነው መረጃዎቹ ያሳዩን። ምንም ነገር አልበሉ ምንም ነገር